የኢትዮጵያና አሜሪካ ግንኙነት ወደ ነበረበት ለመመለስ የተለያዩ ጥረቶች የተደረጉ መሆናቸውን የውጭ ጉዳይ ሚኒስቴር አስታወቀ። በሳምንቱ የአሜሪካ ሴኔት ጄምስ ኢንሆፍ በመምጣት ያደረጉት ውይይትም ተስፋ ሰጪ እንደነበረ ተገልጿል። ባልደረባችን ሰላማዊ ደበበ ተጨማሪ ዝርዝር አላት። የውጭ ጉዳይ ሚኒስቴር በፖለቲካ በኢኮኖሚ እንዲሁም በዜጋ ተኮር ዲፕሎማሲ የተሰሩ ስራዎችን በተመለከተ ለመገናኛ ብዙሃን መግለጫ ሰጥቷል። በመግለጫውም የዲፕሎማቲክ ምህዳሩን ለማስፋት የተለያዩ ጥረቶች እየተደረጉ መሆናቸውን የሚኒስቴሩ ቃል አቀባይ አምባሳደር ዲና ሙፍቲ ገልጿል። በሳምንቱ ለፌዴሪ ፕሬዝዳንት 10 የሚሆኑ ሀገራት አዲስ የሾሙአቸውን አምባሳደሮች ስም ዝርዝር መስጠታቸውን ገልጿል። በሌላ በኩል ምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ ከሞሮኮ የውጭ ጉዳይ ሚኒስትር ጋር በስልክ ባደረጉት ውይይት ስለታላቁ የኢትዮጵያ ህዳሴ ግድብ፣ የኢትዮ ሱዳን ድንበር እንዲሁም ስድስተኛው ሀገራዊ ምርጫን በተመለከተ ገለጻ ማድረጋቸውን አምባሳደሩ አንስተዋል። የሞሮኮ የውጭ ጉዳይ ሚኒስትሩም እንደ አውሮፓውያን አቆጣጠር በ2016 በጋራ ለመስራት የተፈረመውን ስምምነት ተግባራዊ ለማድረግና ኢትዮጵያን በተፈለገው መልኩ ለመርዳት ሀገራቸው ፍላጎት እንዳላት መግለጻቸውን ተናግረዋል። ሀገሪቱ ባህላዊ ሴቶች ህገወጥ በሆነ መንገድ ሀገራት እንዳይነጣጠቁ ለማድረግ የዩኔስኮ ኮሚቴ መቀላቀሏ እንደ ትልቅ ስኬት የሚታይ መሆኑን አምባሳደሩ አንስተዋል። አሜሪካ የጣለችውን ማዕቀብ ኢትዮጵያ ምርጫ ለማካሄድ በተዘጋጀበትና የተሻለ አካሄድ እየተከተለች ባለበት ወቅት የቪዛ ክልከላ አስፈላጊ አይደለም ሲሉም ተናግረዋል። ግንኙነት መቀየር ይቻላል። ዴፊኒትሊ ለመቀየር ምን እየተሰራ ነው ለሚለው ዴፊኒትሊ ጉድዊል ሚሽንስ ይኖራሉ፣ እየተነጋገርን ነው ያለነው። በጋራ ወዳጆቻችንን አማካይነት የሴኔተሩም ጉብኝት አንዱ ምልክት ነው። ሌሎችም አሜሪካ ነገር ያሉ ወዳጆች አሉን፣ በርካታ ወዳጆች በሲቪል ሶሳይቲው በኩል በኮንግረሱም በኩል እኛ ወዳጆች በብዛት አሉ። በነገራችን ላይ መረጃ ይኖራቸዋል እንደ ሚዲያ ብዬ አስባለሁ። HR5 የሚባል ለ20 ዓመት ኢትዮጵያ ላይ ተጽዕኖ ለመጣል አሜሪካኖች በኮንግረስ ሲጎትቱ የነበረው ሬዞሉሽን ነበር። ሂዱና አንብቡ፣ ሪፈር አድርጉት። ስቲል ኦን ሆልድ ነው የቆየው። ይሄ በኔጎሽሽን ነው። በሰብአዊ መብት ኢትዮጵያ ላለፉት 30 ዓመት ስትከሰስ ነው የቆየችው። አዲስ አልነበረም። እቺ አሁንም ነገር ሊቀየር ይችላል። ዴፊኒትሊ ሁኖ እኛ ይቀየራል ብለን ተስፋ እናደርጋለን። የሰብአዊ ድጋፍ ሁኔታ ጉዳይ የኢትዮጵያ ትኩረትና ፍላጎት ነው ያሉት አምባሳደር ዲና ኢትዮጵያ ፊቷን ወደ ቻይናና ሩሲያ እያዞረች ነው በሚል የሚነሳው ሐሳብ የተሳሳተ መሆኑንና ከማንኛውም ሀገር ጋር ያላትን ግንኙነት የማጠናከር ቁርኝት እንጂ ምርጫ ውስጥ የምትገባበት አካሄድ እንደሌለ ማስረድተዋል። የኢትዮጵያ ውጭ ግንኙነት ከማንኛውም ሀገር ጋር ጠንካራ ግንኙነት መፍጠር ይላል። ከዚህኛው ከዛኛው አይልም። ከምዕራብ ከምስራቅ፣ ከሀብታም ከደሃ፣ ከኤዥያ ከአውሮፓ ከአፍሪካ ከዓለም ላይ ካለው ህዝብ በሙሉ አገር ጋር ግንኙነታችንን ማጠናከር እንፈልጋለን። ለግንኙነት ማጠናከር ዘስካይ ዘሊሚት ነው። ወሰኑ ዳርቻው ሰማይ ነው፣ እስከመጨረሻው መሄድ እስከቻለ ድረስ። ስለዚህ ኢትዮጵያ ከዚህ ይልቅ ይሄ ይሻለኛል ብላ የምትመርጥበት ይሄኛውን አልፈልግም ወደዚህ ነው የምትልበት ሁኔታ የለም ካልተገደደች በስተቀር። በሌላ በኩል የኢትዮ ሱዳን ድንበርን በተመለከተ የዓለም አቀፍ ህግን በጠበቀ መልኩ ኢትዮጵያ እየሄደች መሆኗን እና የዓለም አቀፉ ማህበረሰብም ሂደቱን እንዲረዳው ገለጻ እያደረጉ እንደሚገኙም ተናግረዋል። በተጨማሪም የኢትዮጵያ ታላቁ ህዳሴ ግድብን በተመለከተ አሁንም ቢሆን ሀገሪቱ ዓለም አቀፍ ህግጋትን እየተከተለች ነው ሲሉ ማብራርተዋል። ተሻጋሪ ንብረቶችን፣ ወንዞችን በሚመለከት ድንበር ተሻጋሪ ወንዞችን የሚገዙ ህግጋትን እናከብራለን ይላል። ለዚህ እኛ ኮሚትመንት አለን። ዓለም አቀፍ ህግጋትን እናከብራለን። ጉራ ሳይሆን ከሊግ ኦፍ ኔሽንስ ጀምሮ ከዩኤን በፊት የነበረውን ድርጅት በመመስረት ዩኤንን በመመስረት የአፍሪካ ህብረት ወይም አፍሪካነት ድርጅት ይባል የነበረው እንዲመጣ፣ ኢጋድ እንዲመጣ እዚህ አካባቢ ትልቅ ሚና ተጫወተች ሀገር ናት። ህጋዊነትን የምታውቅ ሀገር ናት። ህግን ባከበረ መልኩ ግን ሪሶርሳችንን አንድ ግድብ አይደለም፣ 100 ግድብ አይደለም፣ 1000 ግድብ ቢሰራ ምን ችግር አለ? ሀገሪቱ ብሔራዊ ጥቅሟንና ሰላሟን ባስጠበቀ መልኩ ከማንኛውም ሀገራት ጋር ያለውን ግንኙነት የማጠናከር ፍላጎት እንዳላት ማንስተዋል።